ለምንድን ነው የምነሳው? አልነሳም። የሞትክ መስሎ በዛው እንዳትቀር። በመሰለኝና በዛው በቀረውሽ። የእኔ መነሳት ለማን ምን ሊረባ? ለአንተ ሰው ምን ይጠቅማል? አደናቅፈ እንዳትለኝ ነው። ምን ሽ ነው? ያስደበረ ነገር አለ እንዴ? አዎ አቡ፣ እኔ ምንም ተስፋ የሌለኝ ብኩን እንደሆንኩኝ አሁን አይደል እንዴ ገባኝ? ከዚህ በፊት እኮ ልነግርህ ነበረ፣ ግን እንዳይደብርህ ብዬ ነው የተወኩት። ግን አንተም ለመረዳት ዘገየሃ። ፈጥኜስ ብረዳ ምን ይጠቅመኛል? ያው ረጅም ሰዓት ትተኛ ነበር። አሁንስ ቆም ያለው ብለህ ነው? እሱማ ሞተሃል ብዬ ነው። እንዲህማ አይደብርህ ብራዘር። እሺ እኔ ምን ልተባበር፣ ምን ላርግል? እኔ ይኸውልህ ምንም ነገር አልፈልግም። በቃ ራሴን ፈልጎ ማግኘት ነው የምፈልገው። እና መልሰህ ትተኛ ወይ በህልምህ ካገኘኸው? አንተስ ታድልሃል። ቢያንስ የራስህ የምትሰራው ስራ አለ። እኔ ግን ይኸው ለፋው፣ ወጣው፣ ወረድኩኝ። ብዙ ስራ ሞከርኩኝ፣ ግን ምንም ጠብ ያለ ነገር እንኳን የለም። እና የሆነ ነገር በት በት ብለ ወርካ ወይ? በት በት ምንድን ነው የምወርከው? ለምን እንደ እኔ መንጇን አውጥተሽ አዘውሪ? እኔ አእምሮዬን ተጠቅሜ ነው እንጂ መስራት የምፈልገው እንዳንተ መጠግረር አይደለም። በቃ ተሰጡይን ራሴን ፈልጌ ማግኘት እንዴት ማግኘት እንዳለብኝ ነው አሁን ግራ ይገባኝ። ልተባበር ባልኩ የኔን ስራ ታጣጥላለህ እንዴ? እንዲህ ጭንቅላትን ረግጦ ነበር እንደ ሲጋራ ማጥፋት። አጥፋኝ፣ እንደው መሞት ነው የምፈልገው። በቃ እንዴ፣ አንተ የምርህን ነው እንዴ? መሞት ነው የምፈልገው? አዎ። እንዲህ እንኳን ደስ አለ። ግባለት፣ ግባለት። ምንድን ነው እሱ? እኮ ነው ተሰጦ ሬቤት። የፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ መሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብርኩ መቆሜዳው በትውልዱ የማንነት የምንነቀለ ዋጋልባና ከንቱ ነገር ሲፈስባባለ ሁሉም ሳለ መሬት ጥቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዘበት ዞረላና የተጠምደናል አሻግሮ በማየት ከእምሮ በላይ ልቀን ርቀን ሄደናል። ስምንት ሺን ጭልጠርገን ዘጠኝ ከትመናል። ዘጠነኛው ሺ ዘጠነኛው ሺ ዘጠነኛው ሺ ዘጠነኛው ሺ ረዱዬ የሆነ ቦታ ሊሄድ ስለሆነ ልጄን ጠብቂልኝ። እሺ። ምን ስራ አገኘሽ እንዴ? እንዴ ብታየው ገርሞኛል። ከስንት ጊዜ በኋላ ያስገባውላችሁ ሰዎች አሁን አይጠሩኝ መሰለሽ? ያኔ ነበር እኮ መደወል የነበረባቸው። ኔትወርክ እምቢ ብሏቸው ይሆናል። አይቆዩብሽ። እና አሁን ልትሄጂ ነው? አዎ፣ ሄጄ ምን እንደሚሉ ልስማቸው እና ልጄን እያየሽ ሌልልሽ ነበር። እኔ እየለቀምሽ ጠብቀኝ፣ ኢንተርቪው አለብኝ ብልሽ እሺ ትይኛለሽ? ልጄን ደግሞ ምን ብዬ ነው የምለቅመው? አንቺ ሽሮ ነው ያልኩሽ። አልጫ ነው ወይስ ቀይ? ግን ልጄ ሽሮ ብትበላ አይመስለኝም። ያለሽ እየለቀምሽ ጠብቂኝ ብልሽ ደስ ይልሻል ወይ ነው ያልኩት። እኮ ማን ነው ደስ የሚለኝ? ፈጣሪ ሆይ ትዕግስቱን ስጠኝ። ባጭሩ አልጠብቅም። ስትፈልግ ይዘሻት ይች። እንዴ እኔ ነው አይፈለጉኝ? እሷን ይዣት ብሄድ ምን ይጠይቋታል? እንዴ ምን አለበት ብትይዥልኝ፣ ስራው ባያመልጠኝ። የእኔ እናት፣ እኔ ብዙ ኦርደር አለብኝ። ከስተመሮቼ ማስቀየም አልፈልግም። ስራ የለ ስራ ነው እሱ። ከዚህ ከአንቺ ልጅ ጋር አብሬ ቁጭ ብዬ ጊዜ ላቃጥል? አለማቃጠል የምቆጭ ቻለሽ። ግን ረዱ፣ ግን ለአንቺ ግን እንደዚህ ነኝ። ልጅን ስትጠብቂልኝ ነው። እሺ ታያለሽ። በኋላ ስትወጂ ልጅሽ እንድትጠብቅልሽ ልጄን ስትለምኛት ላግኝና ልጅሽ ነው መጣፈጥፈልሽ። እሱ ነው የሚያለና እንዲች ብላችሁ ንኳትና አንቺንም ልጅሽንም ነው የምጠፈጥፋችሁ። ኧረ እባክሽ አንቺ እኮ የዛኔ ታረጃለሽ። ልጅ አንቺን ትጠፈጥፈሻለች። እናቴ አሁን ዞር በይልኝ ከፊቴ። እሺ ከኋላሽ ስለሆን ለምንድ ነበር የመጣሁትኝ?
በቃሽ ይቅርታ ልጅሽን አልመታብሽም ወይ ምን አለበት ረዱ ግን ስራው ባያመልጠኝ በኋላ እኮ ደሞ ሲከፈል ለልጄ ሰራተኛ ቀጥርላታለሁ ለዛሬ ብቻ ወይኔ ውሮ ያንቺ ጣጣ ያልቅም ትሰሚኛለሽ እኔን እዚህ ቤት አስቀምጠሽ ልጅሽን ለኔ ሰጥተሽ አንቺ አሸሸ ገዳሜ ልትይ ነው አይደለ እና አጠብቂልኝ ነው ከሁለት ሰዓት በኋላ ቆይና ያው አልሰማሽም አልጠብቅልሽም አይ እስከዛ ሳልቆይም ያው ከዛ በላይ ነው እንጂ እሺ እሱን አሳይሻለሁ እዛ ድረስ መጥሽ ለምን አራት ትልፊን ራስ ይመጣልሽ ይላል እንዴ ወይ አንቺ ትዩ ዞር ባይልኝ ከዚህ እስቲ ወሬሽን ታይና ቶሎ ደርሰሽ ነው ልቁንስ ጎሽረድ ያንቺኩ ይኸውልሽ ካለቀሰች አባቢያት እሺ ከራባት ግን ያንቺ ጡት እንዳሰጫት ያንቺን ስላለምድር ተደነግጥብኛለች አቡዬ እዚህ መስሪያ ቤት እንዳደረስከኝ የልብ ድረስ ይበልልህ ዳድ እኔን ሳት መርቀኝም ሲጀመር ምን ልትሰራመትህ ነው አቡ ለምን ጫንከው ያው ስራ ስለሌለው አሳዝኑኝ ነዋ ቤት ዱቅ ከሚል ለኔ ስልኬ ከዘጋ ደቂቃ ይቆጥርልኛል ብዬ ነው ይሄው 300 ብር ቆጥሮብሃል አስከፍለህ ነው እንደምትሸኝ አየህልኝ አይደል የዚህ ልጅ ግፍ አንተ አባቴን ከፍሎ ነው መታደርሰው እንዴ አባዬ ከፍለህ ስትወርድ የዚህ መስሪያ ቤት ኃላፊ ስለሆንክ ላንተም ክብር ነው ፍሬንዶችም የሌለ ያከብሯል የሰራተኞቹ ሙድ ስለማታውቀው ነው ደህና ነገር ስትሰራ ካዩ ደሞዝህን አስልተው እንዴት በዚህ መጣ ጉቦ ይበላል ማለት ነው ብለው ነው የሚሰልሉ ዳድ የዚህ መስሪያ ቤት ኃላፊ ነህ እንዴ አረ እባክህን የሆነ ቦታ እንኳን አስቀጥረኝ ዛፍ ሆነ ትገባለህ ሌላ አርቴፊሻል የላችሁ ዳድ እባክህን የሆነ ወይ ስዕል አስተማሪ ወይ ስቴቲክስ ብቻ የሆነ ከአእምሮ ጋር የተገናኘ ቦታ ቀጠረኝ እባክህን በዛውም ስኪሌን አፕዴት ላድርገው ደግሞ አንተን አስቀጥሬ ትውልድ ላምክን ወርቅዬ እንዳውም እዚህ ግቢ በመግባትህ መንፈስህ ራሱ ትውልድ ስለሚያመክን ቶሎ ውጣ አባዬ ሰዓት ከፍለኝም አትወርድም አዎ እኔንም ካላስቀጠርከኝ ከዚህ መኪና አትወርዳት ለክፈልህና ወርደኝ ቆይ በስንት እንስማማ አንተ ክፈለው እንጂ እንጥልም ቢሆን ያወርዳል የሌለ ቆጠሩበታል አረ ግን አስቀጥሮ አባዬ አያሳዝንህም ስላሳዘነኝማ ነው ላየውም አልፈልገው ጋድ አረ እንደው ምን በድዬ ነው ሰው ሁሉ እንደዚህ የጠመደኝ ስራውም እንደዚህ የሸሸኝ ምን አድርጌ ነው ለነገሩ ቶ እዚህ ሀገር ለሌባ ለሌባው ነው የሚሳካለት ምን ፍልገን አንተ አፈን አትክፈት እሺ በከፍትስ ዝም ቢገባብሃል በሩ ክፈትልኝና ልውረድ ስብሰባ አለብኝ ዳድ የኔን ነገር መላሳት ትልማ ከዚህ መኪና ላይ አትወርድም እውቀት ባጠባች ጡቶቿ ልማጸን ሄዳል እዚህ የደረስኩ ልጅህን እንዳልከሽ ፍርደኝ አይ ወርቁ ከመክሸፍም አልፎ ከሽፈትህ ራሱ እኮ ከሽፏል ምን አድርግ ነው የምትለኝ? አረባክህን መላስ ይዘኝ ታዲያ እንደሱ አትልም እንዴ? ለመላ ለመላ ደግሞ ይኸውልህ እሺ ቀልቃላነትሽ ለምን ፈልገው ነገር አሪፍ ነው እሱ ታመሽቶኛል አልገባኝም ለምንድን ነው የፈለጋችሁኝ? ለስራ ነዋ ለስራ ነው እንዴ? አላወኩም ነበረ እንዴ ወንድሜ እኔም እኮ ስራ ብዬ ነው የመጣሁትኝ ስራው ምንድን ነው የጠየኩትኝ ብቻ ሬዲዮ ላይ ዜና አንባቢነት እንዳትሉኝ እኔ ቲቪ ነው የምፈልገው ማልታይበት ነገር አልፈልግም ያው ከዜና አታልፉም ብዬ ነው አይ እኛ ለዜና አይደለም የፈለግንሽ ዩቲዩባችን ላይ ለምጀምረው አዲስ ፖድካስት ነው ካስት ልታረጉኝ እኔ ግን ተወን አልችልም ይሄን አምናችሁ ግቡበት ከፈለጋችሁ አልገባሽም ፖድካስት የሚባል አዲስ ኢንተርቪው አይነት አለ ለሱ ነው በቃ ወይ ጉድ ትንሽ ቀን በቃ ቤት ስትቀመጥ ሁሉ ነገር ተቀያይሮ ነው የሚጠብቅ አንድ ልጅ ወለዳች ብላችሁ ይሄን ነገር ጨምራችሁ ጠበቃችሁኝ እሺ ቆይ ምንድነው ከመጠየቂው አካል ጋር በነጻነት መወያየት ሐሳብሽን ማንሸራሸር ያቀማመጣችሁን ሴታፕና ማይክን አስተካክለናል የኛ ልዩ የሚያደርገው እንግዶችሽን አንቺ ነሽ ይዘሻቸው ልትመጪው እንበራታቸው መኪና አይመጡም እንዴ ኦ እንደዛ ማለት አይደለም ፕሮግራሙ ላይ ለመጋበዝ ማለት ነው ኦኬ ግን ቆይ የምጋብዛቸው ሰዎች ባይመጡስ ብቻዬን እየለፈለፍኩልሉ ከቀሩማ ፕሮግራማችን ከተዛባ በሁላችን መሰረት አንቺ ለኛ ተከፍሪናለሽ ማለት ነው ከዛ እናንተ እየደወላችሁ የሚጋበዙን ሰዎች እንዳትመጡ ብላችሁ ነው ልታስከፍሉኝ ደፋሮች ኖ እንደዛ አናደርግም በዛ ላይ መዋየሩሶችን ቀርጸን አስቀምጠናል እና ከቀረጻችሁ ፖስቱ ታም ተጠብቃላችሁ ቪዲዮ አይደለም የቀረጽነው ሐሳብ ነው በዛ መሰረት ትመሪያለሽ ከዛ አልመራም ብል ደግሞ ሌላ ክፍያ ልታስከፍሉኝ እንዴ ቆይ እናንተ ሰዎች እኔ ልኝ እንዴ እናንተን መከፍላችሁ ለምን ደግሞ ተከራከሩ በዛ አይነት ጸባይሽ እንዴት ነው አብረን መንሰራው እኔ ራሴ ለልህስል በዛ አይነት ሁኔታ እንዴት ነው ተግባብተን መንሰራው ኦ ከባድ ነው በዛ አይነት ባህሪ ካንቺ ጋር መሰራት በይጪ እዚህ ድረስ መጥቼማ ባዶዬን አልወጣም ከፈሉኝ ለምን ደግሞ የሚከፈልሽ
ልትወዳደር አይደል እንዴ መጣሽው? አልገባሽም እንጂ ይሄን ስራ ስንት ሰው እጃችንን ሰው መቀጠር እንደሚፈልግ። አሀ አልቀጠርካልን ስግር ልታስሙን። አንተ ምን ነው አይጥ ይመስል ማገር ለማገር የሚያርመጠምጥ? ረዱ ቻው ለቤተሰብ ብርከሪ ሊበቃኝ እዚህ አጣውተን ስራ ሰማይ ቤት ልፈልገው ለሄድ ልፈልገው እናታችን ጋር ታገኘዋለህ። አደራ በሰማይ አደራ በምድር ብዬሻል። ለለቅሶ የሚመጡት ሰዎች በደንብ በበርበሬ ታሸው ቆሎ አቅርብላቸው። በኋላ ከበሉ በኋላ ሲወጡ አቤት የጩባው ለቅሶ ላይ በላ ነው ቆሎ እንዲሉ አደራ። በዛው ምንን እንዲያስታውሱኝ አደራ ብዬሻለሁ አደራ። አንተ የምርህ ነው እንዴ? በልበልበል ውረድ ማገሩን ትሰብራለህ። ውረድ ወደዛ። የኔ ህይወት ነው ማገሩን ያሳሰበሽ አንቺ? እውነት እንድናድነ ፈልገ ነው እንጂ መታነቅ ብትፈልግ ሌላ ሰው ወር ያለ ቦታ ሄድ አትታነቅም። አስመሳል ግን ምንድን ነው እሱ? ምን ሆነ ነው እንደዚህ ስብርብር ያልከው? ምንድን ነው? ተይኝ ረዱ ተይኝ። ተስፋ አጣው። ለእኔ የሚሆን ስራ አጣ። ከየት ብዬ ላግኝ? ወይ ወርቅዬ እንደዚህ ማቱን በሞላህ ስራ። እስቲ ለእኔ የሚሆን ስራ ፈልግልኝ፣ እስቲ ያገኝልኝ። ምን አለ ለምን ይህን በርበሬ አትቀነጥስልኝም? ኧረ ቅስምሽ ይቀንጠስ። ያንቺን በርበሬ ከምቀነጥስም አንገቴን ቅንጥስ ባረግ ይሻለኝ። አንተ አርፈ ተቀመጥ፣ ወደዛ አትጨማለቅ። እስራኤል ስራ ለአንተ ለቅሶ ልሮረ። በቃ በቃ ተይ በቃ። ካላመ አታሰናኪኝ፣ ልሂድበት በቃ። ደሞ ይነጫነጫል እንዴ ጨምላቃ? በስርዓቱ አትሰናበትም እንዴ ደግሞ? እኔ እኮ አንተ ደህና ስራ ስለማይወድልህ ብዬ ነው እንጂ ጓደኛዬ ሩት እኮ ሴልስማን ስራ አለ ሰው ፈልግልኝ ብላኛለች። ሴልስ ማለት እኮ በቃ ከጭንቅላት ጋር የሚገናኝ ስራ እኮ ማለት ነው። አለው አይደል እንደ ረዱ። እንደዚህ አይነት ፍላጎት ካለ ለምንድን ነው እኔም በርበሬ የማታሻሽጥልኝ ግን? ወይኔ ኧረ ከበርበሬ ውጭ አንችልች። በበርበሬ ሻጥነች ልገኝ ነው እንዴ? ቆይ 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 ለመሆኑ የእሷ ስራ ምንድን ነው? የሆነ የኮንስትራክሽን ድርጅት አለ። ቤት የሚያሻሽጥ ሴልስ ማን ነው የፈለገችው? በቀኛው እዚህ አንገቴን ሲል አድርጌ ከምሞትብሽ። ኧረ እባክሽ እንደውይላት፣ ኧረ እባክሽ። እስቲ እንግዲህ እድልህ ቀና ነው እንግዲህ። እሺ ደውይላት፣ ደውይላት አደራ። ወይ ሩትዬ፣ እኔ ምልሽ ያ እንኳን ሴልስ ማን ምናምን እፈልጋለሁ ያልሽው ሄሎ እንዴ? አረ ይሁን የሚንጋጋ ነገር ሰማ። ወደቀች መሰለኝ። እንደፈራሁት ገና ካሁን ወደቀች። በፍቅሬ ነው አይደል? ይኸውልህ ስራ ስራ ነው፣ መሟዘዝ አልፈልግም። በዛ ላይ አጉል ቀልድም አያስፈልግም። ውይ ልክ ልልሽ ስላልሽኝ እኔም ቀልድ የሚባል ነገር ስራ ላይ አልፈልግም። ይሄ አጉል መሟዘዙንም አያምረኝም፣ አልጋ ላይም ቢሆን። ይህንን ነው የምልህ፣ እንደዚህ አይነት ቀልዶች ደንበኞችን ያርቅብኛል። በዛ ላይ የድርጅታችንን ስም ያጠፋዋል። ኧረ ይጥፋ፣ እናበረዋለን። ወርቁ እንደዚህ አይነት ነገር ነው አልፈልግም የምልህ። አይገባህም እንዴ? እኔ እንኳን እየቀለድኩ አልነበረም፣ ያው ሞራል ግንባታ ላይ የነበርኩት። መጀመሪያ ራስህን ገንባ። ራስህን የማሻሻል ፍላጎት ካለ የምልህን ብቻ አድርግ። እሺ። ሌላው አለባበስህን ቀይር። እንዴ አዲስ ልብስ እኮ ነው። አዲስ ስለሆነ ሳይሆን ለስራው የሚያስፈልግ አለባበስ ነው መልበስ ያለብህ። እንደዛ ከሆነ በቃ ለረዱ ንገር ይልኛ እንዳታስከፍለኝ። ደሞዝ ስቀበል እሰጥሻለሁ ብዬ ከእሷ ተበድሬ ነው የገዛሁት። እኔ እሱን አይመለከተኝ። እኔ የሚመለከተኝ በስራህ ላይ አንተን ብቁ አድርጌ ማግኘት ብቻ ነው። ከስራው በኋላ ሻይ ቡና ምናምን እንላለን እንዴ? እንደዛ የሚባል ነገር የለም። ግን ያው ስራህን ከታርጌት በላይ ከመታህ ቦነስ ይኖረሃል፣ እራትም ትጋበዛለህ። አመጣሽልኝ ጨዋታው። አንቺ እራቱን ጋብዥኝ እንጂ ያልጋውን እኔ የምከፍለው። ይዋሉ እዊ ብሬ ብራዘር፣ የኔ ደግሞ ፋዘር እንኳን መጣልኝ። እንዴ እኔ የማልችል መሰራ እንዴ የሚጨማለቅብኝ? ቆይ አሳየዋለሁ። አሁን ኢንተርቪው ያደርግሃለሁ፣ ራስን አዘጋጃጅ እሺ? የአንቺ ኢንተርቪው ደግሞ ማለቂያ የለውም። እባክሽ ተይኝ፣ እኔ ለራሴ ተናድጃለሁ። እኔም ተናድጃለሁ። ይኸውልህ ንዴትን ለመወጣት ዩቲዩብ ላይ ፕሮግራም አዘጋጅቻለሁ፣ ዛሬ ተቀርባለሁ። የምን ፕሮግራም? ፖድካስት ነው። ይኸው በቃ አንድ ሙድ ካያችሁ ሁላችሁም ትረባረቡበትና ነገርየውን ታከሽፉታላችሁ አይደለም? ማን ከማን ያንሳል? በቃ አንተም እኮ ብሶትን ትናገርበታለህ ደግሞ። ይኸውልሽ
እኔ አሁን ስለጨስኩ ኢንተርቪው ሳይሆን ውሃ ነው የሚያስፈልገኝ። እኮ ፖድካስቱ ላይ ውሃ ቀርብልሃለሁ፣ ከዛ በኋላ በምን እንደተናደርክ ምናምን ነገር ትነግረኛለህ። ዛሬ በቃ ልክልካቸው ነው የምንነግራቸው። ሁላችሁም ሚዲያ ላይ ታሰሩንና መፍትሄ አታመጡልንም። ለሚዲያ ፍጆታችሁ ታውሉንና የሆነ ነገር ሲፈጠር እኛኑ ታሰጡናላችሁ። ኧረ እንዴ! የኔ ፕሮግራም ማጠብ ማስጣት ምናምን የለውም፣ በቃ ዝም ብሎ ማውራት ብቻ ነው። ለአንቺ ብዬ ሳይሆን መስሪያ ቤት ያናደዱኝን ለመሳደብ ስል ፕሮግራምሽ ላይ ይቀርባለሁ። እኔ ኮንተንት ላይ እንኳን ስድብ የለውም። አይቻልም። ተይ እንጂ ምትስ እንዴት አየኸው ታዲያ? ጥሩ ቤት ነው። እኔ አለባበሴ እኔ ያልኩ የሚገርምህ ጸድት ያልኩኝ ሰው ነኝ። ስንት ነው ታዲያ ዋጋው? ብነግርህ አታምነኝም። አሁኑን ሄጄ ልግዛ ነው የምትለው? ሙሉውን 15,000 ብር ብቻ። ማለት በዚህ ጊዜ ቤት 15,000 ብር? ኧረ እኔ ልብሴ እኔ ያልኩ። አድራሻቸውን ከፈለክ ደግሞ ከዚህ ከቦሌ ዝቅ ሰው የእኔ ቤት ልገዛ ነው የመጣሁት። እኔ እኮ ራሴን እንደዚህ ጽድት ትምር ብዬ ሳይኮ ለገበያ ራሴን እያቀረብኩኝ ነው። ምን ዋጋ አለው ግን? መኝታ ቤት የለኝም። ይቅርታ፣ መሟዘዝና አጉል ቀልድ አይመቸኝም። በስርዓት የምታስረዳኝ ከሆነ አስረዳኝ። እሺ፣ ደንበኛችን ወደዚህ ስለመጣ በጣም አድርገን እናመሰግናለን። እንደምታያቸው ናቸው ቤቶች አሉን። ባለ 3 መኝታ አለን፣ ባለ 2 መኝታ አለን፣ ባለ 1 መኝታ አለን። መኝታ የሌለው ደግሞ አለን። ከፈለክ ደግሞ ሽንት ቤት ኖሮት መኝታ የሌለን አለን። እንደገና ደግሞ ሽንት ቤት ሳይኖረው መኝታ ብቻውን አለን። ሽንት ቤት ያው ከጎረቤት ጋር እንድትጠቀሙ እናስማማለን፣ እናግባባለን። ከፈለክ ደግሞ ሽንት ቤቱ ብቻውን አለን። ሁሉም ነገር አለን። አንተ የትኛውን ትመርጣለህ? ኢትስ ኦኬ፣ የትኛውም ቤት ይሁን ግድ የለኝም። እያዘጋጀናቸው ቤቶቻችን የገንዘብና የሳይት ልዩነት ስላላቸው አንተ የቱን ትመርጣል? ቤት ብቻ ይሁን አልኩ እኮ። ቶሎ ያለቀ ቤት አለ እንደከፈልኩ የምገባበት፣ ለገንዘቡ ችግር የለው። ምን ማለት ነው? አበሻ አደለ እንዴ? መከራከርማ አለብህ። እንደውም ካልተጨቃጨቅ ካልሸጥልህም ቢሆን የጭቅጭቅ ሱስ አለብህ። በጊዜ ለእርሶ ቤቱን ሸጬ በኋላ ከማንጋው ላለው ብዬ እኮ አስቤ ነው። እንደውም ቤቱን እርሶ የገምቱ፣ ስንት መግዛት ይፈልጋሉ? ይኸውልህ፣ እኔ ያልከውን ነው የምከፍል፣ ሌላ ነገር አልፈልግም። እንዴ ቤቱን ለምንድን ነው እንደ የፈለጉት? ህገ ወጥ ነገር ሊሰሩበት ነው? እኔ ቤቴ ሲሰለቸኝ ሰላም ስፈልግ የማርፍበት ቤት ነው የምፈልገው። ጭራሽ ቤትም ኖሮ ነው ሌላ ቤት ለመግዛት የመጣው? ያውም ለመተኛት ጋር ትሰማልኛለ? እኔ መተኛ አልጋ የለኝም፣ እሱ ለመተኛ ቤት ይገዛ። እኔ የምልህ ቆይ፣ ለምን ቤት አተኛም? ለምን ውጭ ታወጣለህ? ብዙ ጊዜ ከሚስቴ ጋር ስለምጣላ ከምጨቃጨቅ ብዬ ነው። በቃ ሲነሳባት እዚህ እየመጣሁ አድራለሁ፣ አለቀ። ምን ያጨቃጭቃል? እህቴ ሚስቴ ብለህ በክብር በፍቅር ጭር ያለ ቦታ ወስደህ አትፈነክታትም? እኔ ከሚስቴ ጋር መስማማት ነው፣ ነገሮችን በእርጋታ ማለፍና ሰላም ነው የምፈልገው። ጥሩ የትዳር አማካሪም አጣሁ የሚያስማማ ነው። አለ፣ እኔ እጄ ላይ አለ፣ ችግር የለውም ልሱ አለ። በእውነት እንዴት ነው? ኧረ በጣም ሰላም ነው። በጣም ሰው ወንድና ሴት ማስማማት አይደለም፣ ነብር እና ፍየልን አስማምቶ ይኸው አሁን ተጋብተው 7 ወልደዋል። አሁንም ራሱ በፍቅር እየኖሩ ነው። ይህን ያክል ችሎታ አለው ማለት ነው? ማን ነው? እኔ ነኝ። እመነኝ፣ የትዳር አማካሪ፣ የስነ ልቦና ባለሙያ፣ አንቂም ጭምር ነኝ። ሲያዩ አትመስልም። ወይስ እየቀለድክብኝ ነው? ኧረ የምንቀልድ አመጣብኝ። ልክ እነዚህ ስላገኘኝ ናል። ይሄ ግን ተጨማሪ ስራዬ ነው እንጂ ዋናው ስራዬ ሰዎችን ማፈቃቀር፣ ማስማማት፣ ማንቃት ነው። የሚገርም ነገር እስከ መጻአት ድረስ ተስማምታችሁ በፍቅር የምትኖሩበትን መንገድ ዘረጋ። እውነትን ከሆነ ደስ ይለኛል። በጣም የተቸገርኩበት ጉዳይ ነው። እዴ እውነት ነው መነኝ ስል እኔ እንደውም በጣም የምፈራው ነገር አለ። ከመጽአቱም በኋላ ፍቅር አገረሸ ብላችሁ አንድ ላይ ካልሆንን እንዳትሉ እፈራለሁ። ውይ በእናታችሁ፣ እስቲ ቶሎ ተቀረጹና እኔ ወደ ስራ ሊድበት እንዴት፣ እስቲ ተዘጋጁ። ውሽ ረዱ፣ ምንድን ነው ካሜራ እየያዝሽ? ለምንም አያምርም እንደዚህ በቁም አይቀረጽም። እስቲ እንደዚህ አድርጊ፣ እንደዚህ ወረኛ። ስልክ አያያዝ ለእኔ ንገርኛ። አንቺ ነሽ እኮ ሰዓቱን የምትገይው። በቃ እሷ እንደምትልሽ ያዥና አንሺው። ለአንተ ብዬ እኮ ነው የምቀርጸው፣ ለምንድን ነው የምትወቅሰኝ? ይኸው በቃ እንደዚህ ነው አደለ ያዥ ያልሽው? ይኸው በቃ ተዘጋጁ። እሺ በቃ። ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ የእኛ ቤት የተሰኘው የእኔ ፖድካስት ነው። ዛሬ አባቴን ይዤ መጥቻለሁ፣ ከአባቴ ጋር እናወራለን። ብሬ ጀምር። አልገባኝም። ቆይ ምን ብዬ ልጀምር? ቅድም ብሶት አለብኝ ስትል አልነበረ እንዴ? እሱን አውራ። በቃ እንደሱ ነው የሚጀምረው። መግቢያ መንደርደሪያ የሚባል ነገር የለም። ቆይ አባው አናቴ ላይ የሆነ ጥቁር ነገር ይታየኛል። እንደዚህ ደግሞ ሳየው የለም።
ውይ ቶ ካሜራ እኮ ሰይጣን ስራ እኮ ነው። ምንድን ነው ያለው? ቆይ እስቲ ምንድን ነው? ምን አርገ እስቲ ይሄ ጥቁር ነገር ከየት መጣ? ለካሜራው ብቻ ኮፍያ አድርጌ ይሆናል። ወይኔ ረዱ በእናትሽ፣ ምንድን ነው ሌንሱ ላይ ቆጣትሽን አርገሽ ነው እንደዚህ አርገሽ ትቀረጪ? ይኸው እንደዚህ ይዘሽ እንደዚህ። ጎበዝ ጎበዝ ጎበዝ። አሁን ደስ ወሽ አሁን ተስተካክሏል። እንጀምር። ወይ ጣጣ፣ ምንድን ነው የምጀምረው? እንዳው ምን ይቅርብኝ። ጎሽ እኔንም ገላገልከኝ። በቃ ይቅር። አንቺ ደግሞ ምን ያጣድፍሻል እንዴ? ተረጋጊ እንጂ። ይኸውልሽ ሁሉዬ፣ መጀመሪያ የመግቢያ ወሬ ስለምን እንደምንነጋገር ለተመልካቾችሽ ንገሪያቸው። ምን ወሬ ያስፈልጋል? አሁን ለብሶት እኮ ምንም ወሬ አያስፈልግም። ለብሶት መንደርደሪያው በቃ ለቅሶ ነው። በሱ ጀምር። በል በለቅሶ ተይው። በቃ እሺ፣ እኔ ጀምርልሻለሁ። ሰላም ክቡራን ተመልካቾቻችን፣ ዛሬ ስለ ብስጭት መንስኤዎች እናወራለን። አብራችሁን ሆኑ። እሺ ልጄ ውሮ፣ ብዙ ጊዜ ትበሳጫለሽ? በጣም እበሳጫለሁ። ተናገሪዋ። ልቅረጽሽ ታዲያ? አልቀረሽውም እንዴ? ወይኔ ብሬያውን፣ ከእሷ በላይ የሚያበሳጭ ሰው አለ? እኔ ምነው አርፈን ብንቀመጠስ እንዴ? ምን አሰቃየን? በቃ እኔ እንደምንም ጠፍጥፌ እንድትቀርጽ ላስተምራት እንዴ? ኧረ ንቀት ብለሽ ብለሽ ልትደበድብኝ ማማረሽ። ጫፌ ንኪኝና አሳይሻለሁ። አረ እኔ ልጄ ነው ያልኩት። አይ ወንድሜ ና ስል ቶሎ ብለህ ከች አልክ አይደለ? በስመ አብ የእውነት ውለታ አለብኝ። ቀረብ ብዬ ማ የምትገባበትን ወንዝ ማወቅ አለብኝ። የምን ወንዝ? ራስህ ልታጠፋ አይደል እንዴ ጠራኝ? ማ እኔ? እኔ ራሴን ላጠፋ? አይ ግርህ ወርደኛ ወርደኝ፣ እዚህ ጋር አቁመኝ አልኩ እኮ ዴ። በመኪና ተገጭተህ ልትሞት? አረ ወንዝ ይሻላል፣ ሌላ ሰው ጠንቅ እንዳትሆን። በል ከተስፋ ቢስና ከመቀኛ ጋር አንድ ላይ አልሄድም። ለዚህ ነዋ ናስል ላጥ ብለህ የመጣው እንጂ ለደህና ነገር ቢሆን አትመጣም ማለት ነው። ከዚህ በላይ ምን ደህና ነገር አለ? ሰማኛለህ፣ እኔ ተስፋ ያለኝና መኖር የሚያጓጓኝ ሰው ነኝ። እሺ ምን ተገኘ? ያው ተስፋ እኮ ልክ እንደ ኮረዳ ጡት ነው፣ ድንገት ያቆጠቆጣል። ከዛ ቀጣፊው ልክ እንደዛው ይበዛል። እንዳንተ አይነት ርኩስ ሲገኛው። እሺ ምን አግኝቼ ነው አልኩ። ዘርፍ ቀይሬ ያለሁ ከእንግዲህ ላይፌን በአዳዲስ ሲዝኖች እጀምራለሁ። ኧረ እባክህ አንዱ ሲዝን ስንት ኤፒሶድ አለው? እንደዛም አታስበው። ባለትዳሮችን እያማከርኩ ሚሊዮነር ልሆን ነው። እንዴት? የተጣሉትን አፋታለሁ፣ ያፋታውበት ደግሞ የድለላ ኮሚሽን እቀበላለሁ። ድንገት የተናደደ ሰው ደግሞ እንካባኬን ቤት ውሰደው አንተ ይለኛል። ድንገት ደግሞ በእኔ የተደሰተ ሰው ካለ እሱም እንካ ይሄን በስጦታ ብሎ መኪናም ሊሰጠኝ ይችላል። አለቀ። በጣም አሪፍ ነዋ። እኔም እንደዚህ አስሬ መኪና እየቀያየርኩ ከምቸገር ማለት ነ የራሳችንን እንጀምራልና። በል እንደዚህ አይነት መለጣጠፍም አይሰራም፣ እዛው ራሰው እንቻልሽ። ባይሆን ያው መኪና ምናምን ሊያስፈልገኝ ስለሚችል ሹፌር ትሆናል። ኧረ ጩሆ ይደብራል እንዴ! የሆነ ብር ሲገባልን ማኔን ወንድምን የሆነ ቦታ አታደርሰኝም? ራስህን እንድትፈጠፍጥ ወንዝ ከሆነ አደርሳለሁ። ምን ሆነሽ ነው ደግሞ አንቺ የምታለቅሽው? በቃ እኔ እዚህ ቤት ተስፋ የለኝም ማለት ነው። እንዴ አንቺም ተስፋ ቆረጥሽ? ይሄ ደግሞ ማን ቆረጥኩ አለ የለኝም ወይ ያልኩት? እሱን ተይው። ተስፋ ስለመቁረጥና ስላለመቁረጥ ምንም ልዩነቱን ስለማያውቁ አትፍረጅበት። ቆይ አንቺ ግን ምን ሆነሽ ነው? ዩቲዩብ ላይ ያው ፖድካስት ጀምራለሁ ብዬ ረዱን ቀረጪ ስላት አልቀርጽም ብላ ሄደች። ብሬም ደግሞ ተናዶ ሄደ። ማንም በቃ አያግዘኝም። እሺ በቃ አይደሙም። እና ለዚህ ብለሽ ነው እንዴ ተስፋ የምቆርጭው? ይሄ ነው የሚያስለቅስሽ? ውሎ በህይወትሽ ምንም አይነት ነገር ቢሆን ተስፋ እንዳትቆርጭ። ህልምሽን እውን ለማድረግ እዴ ህልሟን እውን ለማድረግ ምን ነበር ማድረግ የነበረባት? አለም አለም